ወይዘሮ ሜሮን አህዱ በአሜሪካ ካሊፎርኒያ ግዛት ነዋሪ ናቸው። ወይዘሮ ሜሮን የህወሓት የሽብር ቡድን ሴራዎችንና የሐሰት ትርክቶችን በመመከት በማህበራዊ ሚዲያዎች የተለያዩ ዘመቻዎችን በማስተባበርና በመምራት የድርሻቸውን የሚያበረክቱ ዲያስፖራ ናቸው። የህወሓት የሽብር ቡድን በሰሜን እዝ ላይ ትንኮሳ በማድረስ በኢትዮጵያ ላይ ግልጽ ጦርነት ካወጀበት ጊዜ አንስቶ የቡድኑን የጥፋት ጉዞ ለዓለም አቀፉ ማህበረሰብ በማሳወቅና ቡድኑ ለምዕራባውያን ጥቂት ደጋፊዎቹ የሚያሰራጫቸውን ሐሰተኛ የፕሮፓጋንዳ መረጃዎችን በመመከት በዲያስፖራው ማህበረሰብ በርካታ ስራዎች መሰራታቸውን ይገልጻሉ። ኢንተርናሽናል ሚዲያ ላይ የሚወጡ ትርክቶች ፎልስ የሆኑ ናሬቲቭስ፣ እነሱን ቅድም እንዳልኩ እግር በእግር እየተከታተልን እውነታውን እንትን እናደርጋለን። በትዊተር መልስ እንሰጣለን፣ የኦፔዶች እንጽፋለን። የኢትዮጵያ እውነታ ምንድን ነው? ሁኔታው ምንድን ነው የሆነው የሚለውን ነገር ለተመራጮቻችን በየአካባቢው ላሉ እኛን ወክለው በኮንግረስም ሆነ በሰነት በሀውሱም በኩል በሰነቱም በኩል ለተመራጮች በግንባር በመቅረብ በማስገንዘብ የተለያዩ ዴሞንስትሬሽኖችን በማስተባበር በየከተማው በማስተባበር መንግስት የሀገርንና የዜጎችን ሰላም ለመጠበቅ የሰላም አማራጮችን በማቅረብ ለሰላም ቁርጠኛ መሆኑን በተደጋጋሚ አሳይቷል ብለዋል። ይሁን እንጂ ሀገር ሰላም ከሆነች ህልውና የሚቀጥል የማይመስለው የሽብር ቡድኑ የቀረቡለትን የሰላም አማራጮች አልቀበልም በማለት ዳግም ለጦርነት ህጻናትን በመማገድ ላይ ይገኛል ያሉት ወይዘሮ ሜሮን የቡድኑን እኩይ ተግባር ለዓለም አቀፉ ማህበረሰብ በማሳወቅ አሁንም ዲያስፖራው ከዚህ ቀደም ሲያደርግ የነበረውን ተግባር አጠናክሮ ቀጥሏል ይላሉ። አገር ዲስትሮይ ካላደረገ ካላጠፋ እረፍት የሚያገኝ አካል አይደለም። ስለዚህ መግፋት አለብን፣ ፑሽ ማድረግ አለብን። የኢትዮጵያን ሁኔታ እውነታ ማሳወቅ ነው። ይሄንን ማስቀየር መቻል አለብን። አንቀበልም፣ ይሄንን እንዲህ አይነቱን ጫና አንቀበልም የሚለውን ነገር ሜሴጅ ማስተላለፍ አለብን። ጀምረናል። በቀጣይም የሽብር ቡድኑን ሴራዎች ለማጋለጥ በሁሉም የዓለም ክፍል የሚገኙ ዲያስፖራዎች የጋራ ትብብር ሊያደርጉ እንደሚገባም ጠቁመዋል። በህብረት አንዱ ትልቁ ነገር ኮላብሬት እያደረግን የተለያዩ የተደራጁ አካሎች አሉ። እየተናበብን የተለያዩ ካምፔኖች ይደረጋሉ። ተጀምረዋል፣ ኦልሬዲ ተጀምረዋል። በተለይ ይሄ የህፃናትን ቲፒኤልኤፍ እንደ ማገዶ ይዞ እንትን የሚያደርጋቸውን ነገር እሱን በጣም እንትን እያደረግነው ነው፣ እያስተጋባ ነው። በቲፒኤልኤፍ የተደረገው ዘረፋ፣ መቀሌ ላይ የተደረገው የዩኤን ዌርሃውስን እሱን በጣም እንትን እያደረግነው ነው። ዋናው ነገር ምንድን ነው? ቅድም እንደጠቀስኩልህ በኮላቦሬሽን ነው የምንሰራው። አሁን አብረን ተባብረን ነው እና ሌላው ሜሴጅ ደግሞ ለህብረተሰባችንም፣ ለዲያስፖራ ሜምበርስ ኢትዮጵያውያኖችም በዓለም ዙሪያ ላሉ ትውልደ ኢትዮጵያውያን የምንለው ነገር የምናስተላልፈው ሜሴጅ አብረን መስራት መቻል አለብን። ይሄ የሀገር ህልውና ጉዳይ ነው። የህወሓት የሽብር ቡድን ከዚህ ቀደም ለሁለት ጊዜ ባካሄደው ግልጽ ወረራና ጦርነት የዲያስፖራው ማህበረሰብ የትዊተር ዘመቻዎችን ጨምሮ የቡድኑን እኩይ ተግባር በማጋለጥ የድርሻውን መወጣቱን ወይዘሮ ሜሮን ለኢቲቪ ተናግረዋል።